እሺ ከዚህ ወገን አንድ የሴት ፈቃደኛ በዚህ ወኩል አንድ ወንድ ወንድ ስለዚህ ሷቱ ተቀርማን እንደዚህ አለች እሺ ሁለታቸው አንዴ ተነሱስኪ አሁን እነዚህ ሁለት ሰዎችን አንዷን ገጸባሪ እናረጋትና አንዷን ደግሞ ቷን እናረጋታለን ማለት ነው እንደ ገጸባሪ እንወስዳትና አንቺን ደግሞ እንደ ቷን ገጸባሪዋ ታሪክሽን ለሷት ነግራታለሽ እሺ የሁለተኛው ታሪክሽን የት እንደተወለድሽ እናትና አባትሽ ስማቸውን ትመርሽበት ምናምን ደስ የሚልሽን ስለ አንቺ ትነግራታለሽ አንቺ እሷን ትረጃትና ከዛ ለኛ ትገልጭልናለሽ ግልጽ ነው ትንሽ ደቂቃ እስኪ አውሩ እስኪ ገጸባሪሽን እስኪ ንገሪን ገጸባሪ ከስፖርት ጀምራላችሁ ስሟ ጽዮን ሙላቱ ይባላል የእናቷ ስም ዛሃራት ይባላለች የካን ኬጂ ተማረችው ጎላብራን ነው ካንኛ ክፍል አሁን 10ኛ ክፍል ናት የታማ ካንኛ ክፍል ጀምሮ የተማረችው ራጉት ምፕሬት ነው ሌላ ደግሞ ልጅቷ በጣም ቀልቃላ ናት እና ደግሞ በጣም ግልጽ ናት ውሸት የሚባል ነገር አትወድም ጽዮን ትክክል ነች? የእናቴን ስም ልካለች። የእናቴ ስም ማን ነው? ሳራ። እሷ ዛሃራ ነው ልጅ። እሺ። የጨመረችው ነገር? ምንም አልጨመረችም። ቀልቃላነሽ? ማለት ግልጽ እናት አንተ። ቀልቃላነሽ ግን አንቺ? አዎ። እንደሙያ? አሁን አያችሁት? ለምሳሌ እንደዚህ ገጸ ባህሪያትን እንደዚህ መጥቶ ቢከታተልና ቢሰማን የምናጎለው ብዙ ነገር አለ ማለት ነው። አጋጣሚ እሷ ያጎደለችው አንድ ነገር ብቻ ነው። ሳራን ዛሃራ ብቻ ማለቷ። ግን ገጸ ባህሪ ሰው ሆኖ እንደዚህ ቢከታተልን ኖሮ በጣም ብዙ የምናጎለው ነገር አለ። ብዙ ነገር ከጎደለ ደግሞ ሙሉ አይሆንም አይደል? አሁን አንቺ በራስሽ ይሄን የሰማሽውን ገጸ ባህሪ በተወሰነ ኢምፕሮቫይዜሽን ልትሰሪው ትችያለሽ? እስኪ ሞክሪ። ሲቹዌሽን አናሊስትሽ በመንቀልቀሏ ምክንያት የሚያጋጥማት ቤት ውስጥ የሚያጋጥማት የሆነ ነገር እንዳለ አስቢና እስኪ ኢምፕሮቫይዝ አድርጊ። ላይ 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 ዛሬ ማሚን ማናገር አለብኝ ምክንያቱም ባለፈው የነገረች ነገር ምንም አልገባኝም። አሁን ማናገር አለብኝ ስለዚህ እሷ ጋር መሄድ አለብኝ። አይ ግን እሷ ጋር ከመሄድ በፊት አሁን በቃ ማሚ ጋር መሄድ አለብኝ። ፋክ ጽዮን አቤት። አንቺን ትመስላለች ያው ነው የተጫወተቻት። አታ አትፈሪ የምርሽን? የምሬ አይ አትመስልሽም? አዎ ምን እኔ እንዲህ አልቀብጥም እንዲህ መቅበጥበጥ ምናምን አለ። እንደዚህ አትቀብጭም አንቺ። እሺ ሌላስ? እናትሽ ማሚን የምትያት? አይደለም። እሺ ለእናትሽ የሆነ ነገር መንገድ ትፈልጊ እንደዚህ ትሆኛለሽ? አልሆነ። ስለዚህ ምንም አንቺን አታውቅሽም ማለት አይሻት? ምንም ካራክተርሽ ምንም አታውቂያትም። እንደዚህ ስትጠይቂ እንደዚህ ነው ማወቅ እንትማ። ቅድም ያልናችሁ አያችሁት እንቅስቃሴዋ ልክ አይደለም። የምታወራው ቋንቋ የገጸባሪው አይደለም። ባህሪዋ የገጸባሪው አይደለም አይደል? አሁን ገጸባሪ እንደዚህ ቢኖርና እንደሰው ቢቆም በጣም የሚጸየፈን ማለት ነው። እኛ ምን ተውነው በደንብ ስታውቁት ነው ገጸባሪያችሁን ምን የምታረጉት የምታስደስቱታል። ስለዚህ ሉዝ አርገሻል አንቺ። አሁን ይሄ ምንድነው አሁን እዚህ ውስጥ የምታገኙት ምን ማለት ነው? አሁን ገጸባሪን በትክክል መረዳት እና ማወቅ የሚባለው ቅድም ካራክተራይዜሽን ያለው ነገር ይሄ ነው። ቁጭ በይ። በጣም ነው የምናመሰግነው። ለገጸ ባህሪያችሁ ምን ያህል ታማኝ መሆን እንዳለባችሁ አያችሁ አይደል? አይደል? አሁን ሲከፋሽ አወቀሽ? ታረኔ እንደዚህ አልንቀሸቀሽም ማለት ነው። መሲ አንድ ለትወና በጣም የሚጠቅማችሁን ኤክሰርሳይዝ ታሰራናለች። እሺ ለኮንሰንትሬሽን የሚጠቅማችሁና ማስተዋል በደንብ ነገሮችን ዲቴል የማየት ነገር እንዲጠቅማችሁ ነው። ሚረር የሚል ጨዋታ ነው የምንጫወተው። ማን ነው ሁለት ሰው? እሺ
አሁን ልክ መስተዋት ላይ የምታደርገውን ነገር በትክክል ኮፒ ያረጋል አይደል መስተዋቱ እንደዛ እሱ አንዳችሁ መስተዋት ሆናላችሁ አንዳችሁ ተዋናይ ሆናላችሁ እና አንተ የምታደርገውን እንቅስቃሴ መስተዋቱ በትክክል ኮፒ ሲያደርግም እና ያለን ማለት ነው ማን ነው መስተዋቱ መስተዋት እንዳትተውና እሺ ፊት ለፊት ትቆማላችሁ እኔ ልቀመጥላችሁና አለ ዳኝነቱን የሚሰጡት ሁለቱ ናቸው ማን ነው መስተዋቱ እሱን አረጋኩ ቶሎ ብሎ ነው እንዴ እሺ እሺ ምን ትፈልገውን እንቅስቃሴ ነው የምትሰራው አንተ እሱን እየተከተልክ በትክክል ኮፒ ማድረግ ነው ኮለ አይለም ኮለ ስካውን እኮ አንዴ ነው ሚረር አንዴ ይሆናል እሺ አቶ መስታወት አንዴ ነው እንዴት አገኘው ዋናውን ሰው ይሄን አረ ፍጥነት ይፈጥናል አይደል በጣም ምንድነው መሰለ አንደኛ መድረክ ላይ አንድ ሰው አንድ ተዋናይ ብቻውን አሪፍ የሚሆንበት አንድ ተዋናይ ጎበዝም የሚሆንበት እና ቀሽም የሚሆንበት የሚባል ነገር የለም። በአብዛኛው የኪነ ጥበብ ስራ ላይ አንድ ሰው ብቻውን ነጥሮ ሊወጣ አይችልም። ለአንድ ሰው አሪፍነት የሌላው ሰው እገዛ በጣም ያስፈልጋል። ስለዚህ እንደዚህ አይነት እንትኖች ላይ በተለይ እንደ ተዋናይ መተጋገዝ መቻል መናበብ መቻል በጣም ያስፈልጋል እና አሁን እንደዚህ አይነት ኤክሰርሳይዞች ሳምሃው ቶሎ ቶሎ ሪአክት ለማድረግ ያንዳንዱ ነገር ከዛኛው ወገን ለሚደረገው ነገር ሪአክት ለማድረግ ሐሳብን ኮንሰንትሬት አድርጎ ዘው ቦታው ላይ ለመቆየት አሁን አቶ መስታወት ሐሳቡ ሌላ ቦታ ቢሆን ሊያመጣው ይችላል አይደል ይዘገያል ግን እሱ ላይ ከሆነ ፎከሱ የሚያረጋው ነገር በሙሉ ቶሎ ቶሎ ለማድረግ ያመልጠኝ ይሆን እንትን ይሆን ምናምን የሚባል ነገር የለም መድረክ ላይ ሲኮን ያው ዘው ገጸባሪ ላይ መቆየት ያስፈልጋል ሲቹዌሽኑን ተነጋግራችኋል እሱ ፈጥኖ አንዳንዴ ቀጥሎ ወደ ጸጉሩ እንደምትሄድ ስለሚያቅ ይቀድም ሁላ ነበር ዲያሎግ መቼም የሱን ዲያሎግ ካንተ ቀጥሎ ነው አይደል ማለት ያለበት ወይም የሱ ጉዳይ ካንተ ቀጥሎ መሆን ያለበት ከሆነ ተጠባብቃችሁ ነው ኪ የሚባል ነገር አለ በስቴጅ ማለት ነው በዲያሎግም ኪ አለ ያኛውን ኪ ስትሰማ ነው አንተ ቀጥሎ መደረግ ያለበትን ነገር የምታደርገው እንደ መድረክ ማለት ነው ሁለት ሶስት ሆነ ስካውን ብቻችሁን እየሰራችሁት ሁለት ሶስት ተዋናዮች ስትሆኑ ግን መድረክ ላይ የሱን ኪ ጠብቀህ ነው እንጂ እንደፈለጋህ አትገባ ወይም ስለሚያቀው የሚቀጥለው ዲያሎግ ስለሚያቀው ቀድሞ ሊገባ አይችልም እነዚህን ቀደም ተከተሎች ማወቅ አሁን ልክ እንደሚረራስን ከቆጠርከው እሱ እንዲስል ነው አብረህ እንዲምትለው ሲወርድ አብረህ ነው የምትወርደው እንጂ ቀድማ አንተ እንትን ማለት የለብም ስለዚህ በደንብ ኮንሰንትሬት ለማድረግ የሚረዳቸው ኤክሰርሳይዝ ነው ለወደፊቱ ብትሰሩት ማለት ነው ሁላችሁም ብትለማመዱት መድረክ ላይ ብዙ ነገር ያጋጥማችኋል በተለይ የቲያትር መድረክ ከተመልካችም እርስ በርስም ከራሳችሁም እንደውም ለአመትባል ምናምን ዝግጅት ላይ እንዶ ገጠመኝ ካለ ምናምን ሲባል አልሰማችሁም? ዲያሎግ ይጠፋል። ተመልካች የሆነ ነገር ሀፕን ያደርጋል ተመልካች መሃል የሆነ ነገር ይፈጠራል። ግን በዚያ ሁሉ ነገር ውስጥ ፎከስ ዶኑ አይምሮን ሰብስቦ እዛው ውስጥ መቆየት ትልቅ ክህሎት ነው መለማመድ ያለባችሁ ክህሎት ነው። ብዙ የሚያስደነግጥ ነገር ሊመጣባችሁ ይችላል ለምሳሌ ዲያሎጋችሁ ድርግም ብሎ ሊጠፋ ይችላል ያንድ ሰው ዲያሎግ ድርግም ብሎ ሊጠፋ ይችላል ሶ መፋጠጥ ይመጣል
يا عند سو هيدالو سيل اول اكفوت ليورك يشلال غادنياچو نو ابراچو يكرماچو نو ميغرم تراجيدي يسراچو ولكف بلو سيورك قالاچو كذا بوالا تتاملالاچو بقى تياتر يسراچو اندونا استابقال ار سو امن نارغ مسلاچو توستاچو دي ترادرو سوس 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 كل كل دمس ماوطات ايتشالم دمس ماوطات ايتشالم ان انت منن بيفطر اندو يفلغا نغر بيارغواچو انداسقو انداسقو مساق جمرشكو بقى يلم مساق ميبال نغر يلم ها በዚህ በኩል ያላችሁ ደሞ ካላሳቃችሁ ምን ሆናክተሮ ናችሁት? ሀ? ከዚህ መንከሳቀስ የለም? አይና አይናቸው ማየት አለባችሁ ፊታቸውን እንደዚህ ማጎንበስ አይቻለም? ሁ? እንደፈለገ አርጋችሁ አስቁ እናንተ እንደፈለገ ቢሆን እንዳስቁ። እሺ? ዝግጁ ናችሁ? እንጀምር? جمرو انت سكشال كو بقى انت تقمطي ما ورات ايتشالم ማስፈራራት ነው ማሳጥ ነው ነገር እሺ አይ በቃ እሺ አዘኑባችሁ እንጂ ምንም እስቲ እናንተ እንደሞን ሞክራ ሶስተኛው አምስት ተነሳ አይደል? ለሱን እንት ለማን? እናንተ ታስቃላችሁ። እናንተ መሳቅ የለም። እሺ ጀምሮ አንተ ስቃል እሺ انغت لانغت تايزون هاي الونم concentration مدرك لاي بتام የሚያስፈልጋችሁ ነገር ቀደም ሳሚ ስለ مدرك movement ምናም ሲያወራላችሁ ነበር አይደል አንዱ የትንፋሽ አወሳሰድ በተመለከተ
سيارة تلوك عنده بات أم إمبورتانتو نجر አይምሯችሁን ሰብሰብ አድርጋችሁ ወደ መድረክ መግባት አለባችሁ አንድ ደጋግመን የምናየው ነገር እሺ ጀምር ገሌ ሲባል እና ከዛ እንትን ሆኖ እንትና ወደ ኖ እንደዛ አይደለም ትወና እንደዛ አይሰራም ግዜ መውሰድ ያስፈልጋል ሁሉ ግዜ መድረክ ላይ ከመግባታችሁ በፊት ግዜ መውሰድ አይምሯችሁን ሰብሰብ ማድረግ ካራክተራችሁን ማሰብ ስራ ከመጀመራችሁ በፊት ጊዜ አላችሁ አይደለም ተራችሁ እስኪደርስ ያንን ጊዜ ቁጭ ብላችሁ ስለ ካራክተራችሁ ማሰብ ሊጋ መታውት ወጋየው ንጋቱን ታቁታላችሁ አይደል እ ታቁታላችሁ አታቁቱም ማን ነው የሚነግረኝ ስለ ወጋየው ምንድነው ወጋየው የት ቲያትር ተዋናይ ወጋየው በጣም ከሚደነቅባቸው ነገሮች አንዱ ምንድነው መሰላችሁ ትረካም ይተረካል ኖ ትወና ላይ ነው ምልሽ ትወና ላይ በጣም የሚደነቅበት ነገር ምንድነው ታቃላችሁ ቲያትሩ ከመድረሱ በፊት ከሁለትና ከሶስት ሰዓት በፊት ከመድረክ ጀርባ ከማንም ጋር ያወራም ከማንም ጋር አይሳሳቅም ልብሱን ለባብሶ መድረክ ጀርባ ቁጭ ብሎ የተመስጦ ግዜ ይወስዳል ይሄ የተመስጦ ግዜ ለምን ይረዳል ኮንሰንትሬት ለማድረግ ዳያች መድረክ ላይ ማአት ነገር ሊያጋጥም ይችላል ግን ኦሬዲ ገጸ ባህሪ ውስጥ ከተገባ ምንም ነገር ቢያጋጥም ወጥቷል ከ ሌላ ማንነት ውስጥ ነው ያለው ስለዚህ የሚያደናቀፈው ነገር የለም ማለት ነው ቢያደናቀፍ እንኳን ገጸ ባህሪውን ስለምታቁት ለማለፍ አይቸግራችሁም አይደለ እዚህ መድረክ ላይ ምን ነው ሆዴን ባርባር አለው ቆይ ጠፋኝ እንደገና ለሞክር ስንት ግል ላይ ተናል አይደል ማለት ነው ግን ነገሩ ከገባችሁ ሆነም አልሆነም የሆነ ነገር እንቅፋት ገጠመ መሃል ላይ ግን የዛ ገጸ ባህሪ ውስጥ የምትቆዩ ከሆነ በሆነ መንገድም ታልፉታላችሁ ስለዚህ መሰሩት ሰራ ላይ ለግዜ ገጸ ባህሪያችሁን አሁን የሚሰጣችሁን ገጸ ባህሪ አንድ ምናየው ነገር ምን ገመገመው አንዱ ነገር ያየኝ ነው ዳኞቹ ያዩኝ ነው መጣው ብሎ ግን አጫጫህን አይተውታል ዳኞቹን ሰረቅ አርጎ አይት ሲሳቅ ምናምን ሳኩኝ አሳኳቸው አይደል አይነት ነገር በፍጹም በቃ እኔ ኢሉዥን የሚባል ነገር አለ ኢሉዥን ማለት ምን ማለት መሰላችሁ የሆነ አይነት መታሃት ውስጥ ነው አይደል ምን ከታቸው ቲያትር እየታየ ሰዎች ሲያለቅሱ አይታቸዋል አይደል ለምን የሚያለቅሱ ይመስላችኋል አምነው እኮ ነው እዚኛው ጋር አራተኛ ግርግዳ ሁሉ አለ ብለው እኮ ያምናሉ ቤት ውስጥ ነው ሶስት ግርግዳ ሆኖ አራተኛው ባዶ ሆኖ ቤት ውስጥ ነው ብሎ ያምናሉ አይደል ያንን ነው መስብሩት ፎከስ መሆን ካልቻላችሁ ኮንሰንትሬት ማድረግ ካልቻላችሁ ስለዚህ አንድ የምንገመግመው ነገር መጠንቀቅ ያለባችሁ ምን ይሃል ተዘጋጅታችሁ ምን ይሃል ትኩረታችሁ ሳይበታተን ምን ይሃል መስራት ትችላላችሁ የሚባለው አንዱ የምትመዘኑበት መንገድ ነው ስለዚህ በዚህ መስክ ተዘጋጁ ለማለት ነው እሺ አንዴ ቁሙ አንዴ ሁላችሁም ቁሙ እስኪ ሰውነታችሁን ፈታ አድርጉት ለቀቅ በል እስኪ በደንብ ፈታ እጃችሁን ብቻ አይደለም ስሜታችሁንም ፈታ አድርጉት በደንብ አሁን ምን ሰራው የደላሺ አትነፋፈስ የሚባለው ነው እና እስኪ አንተ ትንፋሽ ወዶስ ታስገባለሽ እዩት ሁላችሁም እዩት ሆዱን እዩት እሺ ሁላችሁም ሆዱን እዩት እስኪ በኃይል ሳብ እስከምትችለው ድረስ ምንም አልጨመርማ አይደል አይደለ ነይ እሷን ደግሞ ያት እስኪ ሳቢ አጀር አጀ ያያችሁት ነው ወደ ውስጥ ይገባል አይደል በፍጹም የሰው ልጅ አየር ወደ ውስጥ ያስገባ ሁለቱም እንደሰሩት ይሄ እንደዚህ አይሳብም አየር ሲገባ ምንድነው የሚያደርገን ይሄን እየነፋን የሚሄደው አይደል
ሲጎደል ሰሙታላችሁ። የሚጎለው ተከሻይ ጋር ብቻ አይደለም ሆዴ ጋር ብቻ አይደለም ሁለቱም ጋር ነው። ያዙት ተከሻችሁና ሆዳችሁን ተከሻና ሆዳችሁን የደረታችሁ ማለት ነው። እና አሁን አየር አስገቡ ባፍንጫችሁ ባፋችሁ አውጡት። አሁን ምን እንደምታደርጉ ላሳያችሁ ብዙዎቻችሁ እንትኑን እናንተናችሁ የምትሰሩት አይደል? እሱ ልክ አይደለም። አየሩን ዝም ብላችሁ አስገቡት። ሲገባ ይሄ ሆዳችሁና ድረታችሁን አታስቡት። ዝም ብላችሁ አየሩን ስትስቡ ራሱ ምን ይሆናል? ይሄ ይገፋል። ይሄም ይገፋል። ስትለቁት ምን ይሆናል? ጉድል ሲል ትሰሙታላችሁ አይደል? ባፈንጫችን ንሳብ እስከምንችለው ድረስ 1 2 3 ልቀቁ። ምን ይሆነ ሰሙታላችሁ? አሁን ይወላችሁ ስትተነፍሱ ይሄኛው ካልጎደለ ተፈጥሮ ያተነፋፈስ እየተነፈሳችሁ አይደለም አይደለም። ይሄ እጽሳት አተነፋፈስ ነው። ስለዚህ ሁል ጊዜ ምን ታደርጋላችሁ መስላችሁ? አየሩን ከሳባችሁ ከያዛችሁ በኋላ ስትለቁት ይሄ ሲተነፍስ መስማት አለባችሁ። እቤታችሁ እንተ ለማመዱ አሁን ምን እናደርጋለን? ባለንበት ቆመን አንዴ ይሁን እኔን ባፈንጫይ ስስብ እግሬ ምን እንደሚሰራ ይሁን። ከዛ ሳወጣ ደግሞ ባፌ ነው ማስወጣው አየር እግሬም አብሮ የሚሰራው ነው ይሁት። እስኪ ስሩት። አየር ስታስገቡ ከእግራችሁ ከፍ ከዛ ስታስወጡ ልቅቅ። እሺ 1 2 3 እሺ ወረዱ። አሁን እግራችሁን ስታስቡ ምን ታረጋላችሁ መሰላችሁ? ይሄኛውን ትረሱታላችሁ አይደል? ይሄን ስትረሱት በትክክል መተንፈስ ጀምራላችሁ። አሁን የሚያሳስባችሁ የትኛው ስለሆነ ነው? እግራችሁ አይደል? ጉድል ይላል አያችሁታል። እስኪ አንድ እንድገሙ 1 2 3 ልቀቁት። 1 2 3 አዎ። እንደዚህ አይነት ልምምድ ተለማመዱ። ከነገና ደግሞ እጅም እግርዛ ሆኖ እጅን እስኪ አንድ እንሞክረንን 1 2 3 አጀርን አስገባ። ውጡት ከፍ ከፍ አስወጡት። አዎ። አሁን የመጨረሻ ኤክሰርሳይዝ ድምጽ ከወደ የሚወጣ ድምጽ የሚባለው ለመስራት አየር ባፍንጫ ያስገባሉ። ከዛ እቆጣጠራለሁ ትንፋሽን። ከዛ በኋላ የማወጣውን ድምጽ ስሙ። አ ኡ ኢ አ ኤ ኦ አ ኡ ኢ አ ኤ ኦ አ ኡ ኢ አ ኤ ኦ አ ኡ። ስንቴ ደገምኩት? ያስኩት አየር ነው አላልኩ መልበማል ካላችሁ ያዛችሁትን አየር ምን አርጋችሁታል? ለቃችሁ ሌላ አየር አስገብታችኋል። እንደሱ ሳታደርጉ አንዴ በያዛችሁት አየር ብቻ ባፋችሁ ስታወጡ እየቆጠባችሁ አውጡት ማለት ነው። አሁን አ የሚለው ድምጽ አ አ አ አ አያችሁታ በኬት በሚመጣ እንትን ነው ምገፈው ካሆዴ ያስኩትን ትንፋሽ እየለቀቁ። አሁን አኡ የሚለውን እስኪ ምን ያህል ጊዜ ራሳችሁ ትንፋሽ ከሳባችሁ አቁሙ። እሺ ካላችሁ አቁሙት። እሺ አንድ ጊዜ ትንፋሽ እንሳብና ባፍንጫችን ከዛ አቁሙ ስላችሁ ታቆማላችሁ። ጀምሩ ስላችሁ 1 2 3 ባፍንጫችን እንሳብ እንያዝ እንጀምር። አ a e
سوال چاجر من ያረጋቸው አልመሰላቸው አጀራቹን እሷውን መጀመረ ጨረሰች አንድ ሂሳባቹን ዝርግፍ አረጋቹና ግልግል ብላ እኛም ማይጀመረች አጀር ቢያዝ ነው ልክ ነው ልናወጣ ምን ይችላል ስለዚህ እሱን በትክክል መጠቀም ሁሌ ቤታቸው ይንን ኤክሰርሳይዝ አድርጉት እሱ ብቻ አይደለም እነዚህ ቫውሎች ወይም አናባቢዎች ያ አፋችንን ብቻ ሳይሆን የፊታችንን ቅርጽና የድምጻችንን ቶን ይለውጡታል አ ስንል አፋችን ምን ይሆናል አዎ ለምን እንደሆነ የምትቆጥቡት አ ለምን እንደሱ ትላላችሁ አሁን ተወና ላይ ሷል እንዴ የለም አይደል በደንብ በሉ አ አ ፊቴንና አፌን አያችሁት አ አ ኡ ኡ ስለ እንዴት እንዳል አይ እንደዚህ አይነት ፊት እኮ አለ ኡ የሆነ ፊት አለ እንዴ ሾል ያለ ፊት በተፈጥሮ አይታችሁ አታውቁም ኡ ፊት አለ ኢ ፊት አለ አ ፊት አለ ኤ ፊት እንደሱ አለ በእኛ ላይ አንደኛ የፊታችንን ካራክተር ይቀይራል አሁን እንደዚህ ብሎ የሚያወራ ሰው አይታችሁ አለ እዚህ ምን እንደዚህ መከራኩ አሉ የምናውቃቸው ሰዎች አለ እንደዚህ ብሎ የሚያወሩ ከእንደገና ደግሞ እንደዚህ ብሎ የሚያወሩ ሰዎች አሉ ኦ ድምጽ እንደዚህ እንትናቸው ኦ ስለሆነ ነው አሁን ይሄ የፊታችንን ብቻ ሳይሆን የድምጻችንን ካራክተር ምን ያደርጋል ይቀይርልናል በጣም ስለዚህ እነዚህን ሁሉ ስትለማመዱ ለቀቅ አልጋችሁ ተለማመዱ አ ኡ ኢ አ ኤ እ ኦ ምላሳችን አገጫችን ተንቀሳቀሽን ባለው አንደበት ክፍላችን በሙሉ ቅርጻቸው ምን ያደርጋሉ ቅይር ስሟቸው እሺ በደም ምላሳችን የተለያየ ቅርጽ ትይዛለች አ ስንል ምን እንደምትሆነው ትተኛለች አይደል እታች አ አያቷት ትኝት ትላለች ኡ ላይ ምን ትሆናለች እንዲ ትላለች ኢ ላይ እንዲዘርጋ ትላለች እና ምላሳቸውን ስሟት አገጫቹ ሳይ እንትኑን ይውት ላይ ይሆናል መካከል ይሆናል እታች ይሆናል እነሱን በትክክል ተለማመዷቸው ብዙ ነገር ስለሚያግዛችሁ ማለት ነው ቴንኪው ስለዚህ መልካም እድል እንመኝላችኋለን ስለዚህ የሚኖረን የፈተና ከዚህ በኋላ የሚኖረን የፈተና እንትን አሁን ያወራነው ነገር እናንተም በቤታችሁ የሚመለከቱ ተወዳዳሪዎቻችንም እንድታውቁ የምንፈልገው ነገር ነግረናችኋል ከናንተ ምን እንደምንፈልግ ገብቷችኋል አይደል አሁን በዚህ ላይ ቀሽም ኮናችሁ ነው የምታሳዝኑኝ አሁን ያንዳንዱ ነገር ነግረናችኋል እዚህ ላላችሁም እቤታችሁ ላሉትም በዚህ ልክ ተዘጋጅታችሁ ነው ስለዚህ ፈተናው የሚሆነው ይሄ ነው ማለት ነው ቀድመን መልሱን ሰጠናችሁ ደማ መልሱ ተሰጥቷችኋል አይደለ ስለዚህ ስክሪፕቱ ለያንዳንዳችሁ ውድድሩ ይላክላችኋል እዚህ ላላችሁም እቤታችሁ ላላችሁም ተዘጋጅታችሁ ጥንቅቅ ብላችሁ ነው ይሄ ሙያ የተከበረ ሙያ ነው ዲሲፕሊን የሚጠይቅ ሙያ ነው ፍላጎት የሚፈልግ ሙያ ነው ማንንም ዘሎ ዘው የሚልበት ሙያ አይደለም ምን ይፈልጋል ማለት ነው በደም ስነ ምግባርና ዝግጅት ይፈልጋል ስለዚህ አሁን እንደ ከዚህ ቀደሙ ዝግጅት ያንሳል ምናም ስንል የነበረው እዚህ ላይ የለም በቃ ከዚህ በኋላ እናንተ ወደ ብቁ ተዋናይነት ለመሄድ ስለሆነ ውድድራችሁ ጥንቅቅ ብላችሁ የተሰጣችሁን ጊዜ የተሰጣችሁን እድል ተጠቅማችሁበት ነው እዚህ ያላችሁም እቤት ያላችሁም የኛ የዳኞቹን ፍላጎት የ ወጊሾም የውድድር የታለንት ውድድር ፍላጎት ምንድነው? ሁላችሁም በቁ ተዋናይ ሆናችሁ በዚህ ሙያ ውስጥ ከፍተኛ ደረጃ እንድትደርሱ ነው። መልካም እድል በጣም እናመሰግናለን። እንግዲህ ተመልካቾቻችን የቃል ገለጻው ይህን ይመስል ነበር። በሁለተኛው ዙር እስክንገናኝ ድረስ ተወዳዳሪዎች መልካም እድል፣ ዳኞችም መልካም ጊዜ፣ ሰናይ ጊዜ ይሁንልን። ስለሁለተኛው ዙር ዳኞች ገለጻ ሰጥተዋል። እጣው ተወላቸው ጥሪ ተደርጎላቸው እዚህ የተገኙ ተወዳዳሪዎችም ገለጻውን ተካፍለዋል። እስቲ ምን ተሰማቸው የሚለውን አጠራጥራ አድርገ ልጠይቃቸው። ሄለን አጠገብ ያለች ሄለን ምን ተሰማሽ? ያው እንግዲህ ውድድሩ በጣም ዙሩ እንደከረረ ነው የተሰማኝ። ማለት በራሳችን ሳይሆን ተዘጋጅተን ምን መጣው ዳኞቹ በሚሰጡን ነገር ነው። በዛም ደግሞ ጥሩ አርገን እንዘጋጃለን በያስባለኝ አንካር እንደሚል ነው ዛሬ ያየሁት እና በተነገረን ፕራክቲስ በመናረግበት መንገድ ራሳችንን አዘጋጅተን ቆንጆ ነገር ይዘን ለመምጣት ከፈጣሪ ጋር እንጥራለን። መቻት ምንድነው ገጸባሪ ምንድነው በተቦና ዓለማችን ላይ ምን ተጽኖ ይፈጥሩብናል የሚለው ነገር በደንብ ረጎ አስተምሮናል። አሁን የሚጠብቀው ምንድነው በደንብ ሰርቼ እግዚአብሔርን ጸሎት ያደርኩኝ እግዚአብሔርን የለመንኩት በደንብ አገ ሰርቼ ወደ ሶስተኛው ዙር ለመዘዋወር አስባለሁ ማለት ነው።
ገለጻው በጣም አሪፍ ነው ደስ ይል ነበር ብዙም ማናቀው ነገር ነው ያወቀነው እንዲሆናል ብዬ አልጠበቅኩም ማለት ሰፋ ያለ ነገር ይኖራል ብዬ አልጠበቅኩም ግን በጣም ብዙ ደስ የሚል ነገር ነው ለወደፊትም ያለን ነገር የሚያበረታታ ነገር ነው ደስ ይላል ለሶስተኛ ዙር ከእግዚአብሔር ጋር በጣም አሪፍ ነበር ከተበቅኩት በላይ ለአንድ ተዋናይ መሰረታዊ የሚሆን ነገር ነግረውናል ለሁለተኛው ዙር በደንብ እንደሚያዘጋጀን እርግጠኛ ነኝ በጣም ጥሩ ነበር በጣም በጣም ከተበቅኩበት ሙያዊ ስልጠና ነው ያው በመጀመሪያው ዙር ውድድር ላይ የተሰጡን አስተያየቶች ክፍተቶችን ለመሙላት በዚህ መልኩ ስልጠና መዘጋጀቱ እጅግ በጣም አሪፍ ነው እንደገናም ደግሞ ለጀማሪ ተዋናይ እንደዚህ መታሰቡ በጣም አሪፍ ነው ያው ኢንዱስትሪው እንዲያድግ ለጀማሪ ተዋናይ አንጋፋ የምንወዳቸው እና የምናከብራቸው እንደዚህ ማረጉ በጣም አሪፍ ነው ገለጻው በጣም አሪፍ ነው ብዙም አናጣቸውን ነገር ተምረናል ለሁለተኛ ዙር ደግሞ በደንብ ተዘጋጅተን እንደምንመጣ ተስፋ አደርጋለሁ ሁለተኛው ዙር በደንብ እንድንዘጋጅ ግዜ ሰተን እንድንሰራ የሙያውንም ዲሲፕሊን እንድናከብር ጭምር ነው የሰጡና በግሌ በጣም ደስ ብሎኛል አመሰግናለሁ ሁለተኛው ዙር እንግዲህ በደንብ ለመስራት ከወዱ ዝግጅት ማድረግ ያው ጀምራለሁ ማለት ይችላል አዎ